የአሜሪካ የጃፓን እና የደቡብ ኮሪያ መንግስታት በሰሜን ኮሪያ ላይ አዲስ ማዕቀብ መጣላቸውን አስታውቀዋል። ጃፓን እና አውስትራሊያ ደግሞ በቻይና ስጋት የተነሳ የጸጥታ ክፍተቶቻቸውን ለመሙላትና ለማጠናከር በቀጣዩ ሳምንት ቶኪዮ ውስጥ ለመምከር ቀጠሮ መያዛቸው ተነግሯል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የማዕቀብ ናዳ ሰብሮ ቢገድል ማዕቀብ እሳት ሆኖ ቢያቃጥል ኖሮ እንደ ሰሜን ኮሪያ መቅኔው የሚፈትስ ሀገር የለም ነው የሚባለው። ሰሜን ኮሪያን ለዚህ የምዕራባውያኑ የማዕቀብ በትር የዳረጋት ነገር የተደጋጋሚ የባለስቲክ ሙከራዋ ነው። ፒዮንግያንግ ከዚያም ውጪ ሰጊድ ሰላም ብላ ለአሜሪካ ባለማጎብደዷና ወዲያም ከቻይናና ከሩሲያ ጋር መሸረቧ እንደሆነ ይገለጣል። በተለይም ደግሞ አሜሪካ በሰሜን ኮሪያ ላይ እንደዚህ አይኗ ፈጦ ጥርሷ የተነከሰበት ጊዜ በአሜሪካ ከተፈጸመው የመስከረም 11 የአልቃይዳው የሽብር ጥቃት ጊዜ ይጀምራል። ዋሽንግተን ሰሜን ኮሪያን በእነርሱ አጠራር ኢቪል ካለቻቸው መካከል ስትከታት ከክፎቹ ጋር የጣፈቻት በዚያን የአልቃይዳ የዓለም የንግድ ማዕከልና የመንትዮቹ ህንፃ የአልቃይዳው ጥቃትና ከ3000 በላይ ህዝብ ህይወት ከተቀጠፈበት ዘመን ጀምሮ ነው። የፒዮንግያንግን የኒውክሌር ጦር መሳሪያ ስጋት ለድፍን ዓለም የሰላም የጸጥታና የህልውና ስጋት በሚል የተፈረጀበት ጊዜም እንደነበር ይታወሳል። አሜሪካ በሰሜን ኮሪያ ላይ እንዳሻትና ያሻትን ያህል ማዕቀብ እንዳትጥል ከቻይና ጋር ያላት ወዳጅነት በማዕቀቡ የሚደርስባትን ጫና እንዳቀለለው አሜሪካ አውቀዋለችና ጉዳዩን ወደ ጸጥታው ምክር ቤት ፊት መክሰሷና ማቅረቧ ይታወቃል። ይህ የጸጥታው ምክር ቤት ሰሜን ኮሪያ በጥቅምት ወር 2006 ያደረገችውን የኒውክሌር ጦር መሳሪያ ሙከራ በተመለከተ ማዕቀብ መጣሉም ይታወሳል። አሜሪካ በሰሜን ኮሪያ ላይ ማዕቀብ መጣል የጀመረችው ከ1950ዎቹ ዘመን አንስቶ እንደሆነ ይነገራል። ከዚያን ጊዜ ጀምሮ አሜሪካ ሰሜን ኮሪያን በአሸባሪነት መዝገቧ ማስፈሯም ይታወቃል። አሜሪካ የራሷን ማዕቀብ በሰሜን ኮሪያ ላይ ከመጣል ባለፈ ሌላኛው ክንዷና የውሳኔ መስጫዋ ያሻትን እንድታደርግ ያቋቋመችው የሚባልለት የጸጥታው ምክር ቤት በወገኑ ፒዮንግያንግ በ2006፣ በ2009፣ በ2013፣ በ2016 እና በ2017 ካደረገችው የኒውክሌር ሙከራ በኋላ የተለያዩ ማዕቀቦችን እንደጣለባትም ይነገራል። ከአሜሪካ ውጭ የተናጠል ማዕቀብ በትራቸውን በሰሜን ኮሪያ ናት ላይ ያሳረፉ ሀገራት በርካቶች መሆናቸውም ይጠቀሳል። ከእነዚያ መሰል ሀገራት ደግሞ አንዷ አውስትራሊያ ናት። አውስትራሊያ ከነሐሴ 2017 ጀምሮ በሰሜን ኮሪያ ላይ ጥብቅ የሆነ ማዕቀብ መጣሏ ሲነገር፣ በተለይም ደግሞ የአውስትራሊያ የመከላከያ ኃይል የጦር መርከቦቹንና የጦር አውሮፕላኖቹን ለፒዮንግያንግ ጥቃት በሚቀርብና በሚያመች ማዕከል ላይ ማስፈሩ አይዘነጋም። የሰሜን ኮሪያ ሁነኛ አጋርና ወዳጅ ወዲያም የክፉ ቀን ተብላ የምትሳለዋ ቻይናን ብትሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአሜሪካ የእጅ አዙር ክንዷን ተጠምዝዛ ከጥር 2017 ጀምሮ ከሰሜን ኮሪያ ታስገባ የነበረውን የከሰል ምርት ለአንድ ዓመት ማቋረጧና ቻይና ለሰሜን ኮሪያ ትሸጥ የነበረውን የነዳጅ ዘይትና ከሰሜን ኮሪያም ታስገባ የነበረውን የጨርቃጨርቅ ምርት በዚያው ዓመት ጨርሶ ማቋረጧ ለአሜሪካ ቀብረው የተሰናበቱትን ዘመድ ያህል ሆኖ እፎይ ማሰኘቱም ይታወቃል። ይሁንና ግን የኋላ ኋላ ለቻይና የአሜሪካን ጉዳይ የግል ጥቃት መሆኑን ስታውቅ ፊቷን ወደ ሰሜን ኮሪያ ማዞሯ ይነገራል። ምዕራባውያኑ ሀገራት በርብርብ የሚሆን በተናጠል በሰሜን ኮሪያ ላይ ከጣሉት ተደጋጋሚ ማዕቀብ ይለዝቡ ዘንድ ፒዮንግያንግ ብታሳስብም ብታስጠነቅቅም ጠብ ያለ ነገር ባለመኖሩ ሰሜን ኮሪያ የመጣው ይምጣ ስትል ወደ ቀደመው የአጭርና የረዥም ርቀት የባለስቲክ ሚሳይል ሙከራዋ መመለሷና እንደ ፊኛ እያፈነዳች አሳይታቸዋለች። ሀገሪቱ ከረዥም ወይም ከአህጉር አቋራጭና ከአጭር ርቀት ተምዘግዛጊ ሚሳይሎቿ የዚህ የአውሮፓውያኑ 2022 ከባተ ጊዜ አንስቶ እንኳን ከ60 በላይ ሙከራ ማድረጓ ይነገራል። ሰሜን ኮሪያ ካደረገቻቸው ሙከራዎች 8ቱ የረዥም ርቀት የባለስቲክ ሚሳይሎች ወይም ደግሞ የአህጉር አቋራጭ የባለስቲክ ሚሳይል ሙከራዎች መሆናቸውን አሜሪካ ትገልጣለች። ሰሜን ኮሪያ ከዚህ በፊት 6 የኒውክሌር ሙከራ ማድረጓም ይታወቃል። አሁን ደግሞ ለ7ኛው ቀንና ሰዓት እያመቻቸች ነው በሚል ምዕራባውያኑ የሆኑ ጠፍቷቸዋል። አሜሪካን ተተግነው ባሻቸው የሚፎልሉት ጃፓንና ደቡብ ኮሪያን መሰሎቹ ሀገራት ለሰሜን ኮሪያ ዛቻና ማስፈራሪያቸውን ቢያሰሟትም መስሚያ የለኝም ነው ያለቻቸው። ይብሱንም ሰሜን ኮሪያ በነጋ በጠባው የባለስቲክ ሚሳይል ሙከራዋን አጧጡፋ መቀጠሏ በተግባሯ ነግራቸዋለች። አሜሪካ በራሷ በሰሜን ኮሪያ ላይ ከጣለችው ተደጋጋሚ ማዕቀቦችና ለጸጥታው ምክር ቤትም እያረቀቀች ሰጥታ ካስጣለቻቸው በርካታ ማዕቀቦች አንጻር ሰሜን ኮሪያ የምጣኔ ሀብቷ ተሽመድምዶ መውጫና መግቢያ በሯ ሁሉ ተዘጋግቶ ሌላው ቀርቶ በቀላል ሕክምና ሊድኑ በሚችሉ በሽታዎች በአውሮፓውያኑ 2018 ብቻ ከ4000 በላይ ዜጎቿ ሕይወት ተቀጥፎባታል ነው የሚባለው። ሰሜን ኮሪያ በግብርና ዘርፏም ቢሆን የማሽን መለዋወጫ የነዳጅና የማዳበሪያ ጥረትን ተከትሎ የምርት መጠኗ ከቁርስ የማያልፍበት ደረጃ ስለመድረሱ የዓለም የእርሻና የምግብ ድርጅት በተደጋጋሚ ይገልጣሉ። በቅርቡ ከሰሜን ኮሪያ በወጡ መረጃዎችም የሀገ
የሀገሪቱ መሪ ኪም ጆንግ ኡን በአለም ላይ እጅግ ኃያሉና አደገኛ የተባለለትን የኒውክሌር ጦር መሳሪያ መታጠቅ እንደሚፈልጉ መናገራቸው አይዘነጋም። በዚያ መሰረትም በቅርቡ ሀገሪቱ የ15000 ኪሎ ሜትር ተምዘግዛጊውን የህዋሶንግ 17 የኒውክሌር ተደራሽ ሚሳኤል ሙከራ ማድረጓ ይታወቃል። ዛሬ በተሰማ ዜና ደግሞ የሊባኖስ አሸባሪ ቡድን ሀዝባላና ሰሜን ኮሪያ ለሊባኖስ የኬሚካል ጦር መሳሪያ ማስተላለፋቸው ተነግሯል። እስራኤል በቅርቡ በሊባኖስ አለ በሚባለው የኬሚካል ጦር መሳሪያ ማከማቻ ስፍራ ላይ ከባድ የተባለ የአየር ጥቃት መፈጸሟ ይታወቃል። ፎክስ ኒውስ በዛሬ ሰበር መረጃው እንዳወጣው መረጃ ደግሞ ሀዝባላ በብዙ መቶ የሚቆጠሩ ሚሳኤሎቹን ከኬሚካል ጦር መሳሪያዎቹ ጋር መሳለመስ አድርጎ በሊባኖስና በሶሪያ ድንበር ምሽግ ቆፍሮ ማስፈሩን ይፋ አውጥቷል። በእስራኤል መከላከያና የጸጥታ ፎረም ዋና መስራቹ ጡረተኛው ብርጌዲየር ጀነራል አሚር አቪቪ በሰጡት መግለጫ በሊባኖስ ካለው ያለመረጋጋትና ፈርጀ ብዙ ሰቆቃ በመለስ የሀዝቦላ አሸባሪ ቡድን በእስራኤል ላይ አውዳሚ የሆኑ የጦር መሳሪያዎቹን ለመታጠቅ የሚያስችለውን ቀዳዳ ማየቱን ቀጥሏል ነው ያለው። ሁለቱ ሀገራት በተለይም ደግሞ ከሀዝቦላ በስተጀርባ ያለችዋ ኢራንና ሰሜን ኮሪያ ለሊባኖስ የኬሚካል ጦር መሳሪያ የመስጠታቸው ጉዳይ በአሜሪካና በእስራኤል ሹማምንት ዘንድ የበቀል ሰይፍ ማስመዘዙም ነው የተሰማው። አሜሪካ ከእስራኤል ጋር ያላት አንድነት እጅጉን የተጠናከረ ነው። ቢሆንም ግን አሜሪካ ቢሆንላ ኖሮ በባይደን አስተዳደር እየተመራች ከኢራን ጋር በኒውክሌር ጉዳዋ ወደ ስምምነት መድረሱ አይቀርም ነበር ይሏታል። ያንን የባይደንን አስተዳደር አካሄድ በተገቢው አጥኘዋለሁ ያሉት የቀድሞው የዚያች ሀገር ፕሬዚደንት ዶናልድ ትራምፕ ባይደን እስራኤልን እንደ ይሁዳ ከድቷታል ነው ያሉት። ትራምፕ አሉ መለስ አድርገው በቀጣዩ የ2024 ምርጫ እኔ ተመልሼ ዋይት ሃውስ ስገባ የአይሁድ ማህበረሰብ መላዋ እስራኤል አይዟችሁ፣ ዋስም ጠበቃችሁም እሆናችኋለሁ ነው ያሏቸው። ትራምፕ ያኔ በባይደን የተሸነፉበት ምርጫ ሲካሄድ ደግሞ እርሳቸው በአሜሪካ ቤተ መንግስት ይነግሱ ዘንድ የእስራኤሎቹ ሁለት ከተሞች ይሁዳና ሰማሪያ እንደ ነነዌ ዘመን በራቸውን ዘግተው ጾምና ጸሎት አውጀው እንደነበር አይዘነጋም። እስራኤል ያንን ብታደርግም ሲያንሳት እንጂ ምን ሲበዛባት አሜሪካ በየትኛውም ፕሬዚደንቷ ታሪክ ያላደረገችውና ያላሰበችውን ውሳኔ ትራምፕ ለእስራኤል ወስነውላታልና ነው። እስራኤል የኢየሩሳሌምን ከተማ በዋና ከተማነት ጸድቆላታል። ወዲያ ደግሞ ከሶሪያ በጥቂት ቀናት የቀማቻቸው የጎላን ኮረብታማ ስፍራዎችም ቢሆኑ እስከ ወዲያኛው የራሷ ይዞታዎች ሆነው ጸድቀውላታል። እናም እኛ ሰው ትራምፕ ዳግም ተመርጠው መንበረ ስልጣኑን ቢይዙት ሰርግና ምላሹ ለእስራኤል ነው። አሜሪካ ትራምፕን መልሳ መሪዋ ካደረገች ደግሞ ኢራን ይሏት ሰሜን ኮሪያ ሁለቱም መስመራቸውን ይይዛሉ ይላቸዋል እስራኤልን መሰሎቹ የትራምፕ ደጋፊዎች። ሰሜን ኮሪያ ከአሜሪካ የበረታባትን ዛቻና ፉከራ ልትሰማ አትፈልግም። ይልቁንም ሀገሪቱ ልህ ገብታ ከባለስቲክ ሚሳይል ሙከራ ባለፈም ሰባተኛውን የኒውክሌር ጦር መሳሪያ ሙከራ ለማድረግ ዱብ ዱብ እያለች መሆኑ በስፋት ይነገራል። ያንኑ የሰሜን ኮሪያን እንቅስቃሴ በተገቢው አውቀናል የሚሉት አሜሪካ፣ ጃፓንና ደቡብ ኮሪያ ደግሞ በሰሜን ኮሪያ ላይ አዲስ ማዕቀብ መጣላቸውን አስታውቀዋል። ጃፓን፣ ደቡብ ኮሪያና የአውሮፓ ህብረትም በሰሜን ኮሪያ ላይ ከዚህ ቀደም ማዕቀብ መጣላቸው ይታወሳል። ጃፓንና ደቡብ ኮሪያ አሁን ደግሞ ከአሜሪካ ጋር አብረው ዳግም አዲስ ማዕቀብ መጣላቸው ነው። በምዕራባውያኑ ርብርብ የበረታባት ሰሜን ኮሪያ ጡንቿ ደድሯል። ከሰሜን ኮሪያ ዛሬ በወጣ መረጃ የሰሜን ኮሪያ ባህል ቢሉ ቋንቋው ሁሉ ከደቡብ ኮሪያ ፈጽሞ ይለይ ዘንድ የሰሜን ኮሪያ ወላጆች አዲስ ለሚወልዷቸው ልጆቻቸው የጀግናና የጀብድ መጠሪያ ስያሜ እንዲሰጧቸው የሀገሪቱ መንግስት መመሪያ መስጠቱ ተነግሯል። በዚህ ወቅት የሰሜን ኮሪያ ወላጆች ለልጆቻቸው እንዲሰጡ ከተመረጡላቸው ስሞች መካከልም ቦምቡ፣ መድፉና ሳተላይቱ የሚሉት ቅድሚያ የወጡ መሆናቸውን የሚረር ዘገባ ያትታል። የኮሚኒስት ርዕዮተ ዓለምን አቀንቃኙ የሰሜን ኮሪያ መንግስት ለጥሪ በጣም አስቸጋሪ የሆኑ ስያሜዎቹን ይሰጣል ይባላል። እንደ አብነት እንኳን በሰሜን ኮሪያ ባህላዊ ስም አወጣጥ በጣም ለሚወደዱት ሰዎች ኤ ሪ ሲሏቸው፣ እጅግ በጣም ቆንጆ ለሆኑ ዜጎች ደግሞ ሱ ሚ የሚል ቁልምጫና የአፍቅሮት ስም ይወጣላቸዋል። የሰሜን ኮሪያው መሪ ኪም ጆንግን በዛሬው የመሐላና የግዝት ትእዛዛቸው የዚያች አገር ወላጆች ለልጆቻቸው የሚሰጡት ስም የመጨረሻው የስያሜ ፊደል ተነባቢ ወይም ኮንሶናንት ከሆነ ለእነዚያ ሕፃናት ሀገሪቱ ብዙ አይነት የነጻ አገልግሎትና ጥቅም ታበረክታለች። በዚያ መሰረትም ስም ላልወጣላቸው ሕፃናት ወላጆች ደግሞ ከሀገሪቱ ሕዝብ ጋር አልተባበሩም፣ ሕግ አላከበሩም በሚል ቅጣት እንደሚከተላቸው በግልጽ አስቀምጠዋል። ኪም ጆንግን
የሰሜን ኮሪያ ቋንቋ ተራር ፖክ ኢል ማለት ቦምቡ ማለት ሲሆን ቹንግ ሲም ማለት ደግሞ ታማኝ ማለት ነው። ኡይ ሶንግ ከተባለ ያህፃን ሳተላይት ማለት ነው ሲያሚው። የሀገሬው ህዝብ በሀገሪቱ ፖለቲከኞች ዘንድ ተገደው ስማቸውን መቀየራቸው እንዳስቆጣቸው በይፋ መግለጽ ባይሆንላቸው ማጉረምረማቸውን ግን ዘገባው ያብራራል። የሰሜን ኮሪያ መሪዎች በጥብቅ ማስጠንቀቂያቸው የሀገሪቱ ሰዎች ሲያሚው በምንም መንገድ ቢሆን ከደቡብ ኮሪያ ዜጎች ስም ጋር መመሳሰል የለበትም የሚል ነው። ሰሜን ኮሪያ በምዕራባውያኑና በአጋር አባሮቻቸው ዘንድ የምትታየው በቻይናና በሩሲያ ልክ ሆኗል። በእርግጥም ሁለቱ ኃያላን ወዳጆቿ ሩሲያና ቻይና በሰሜን ኮሪያ ላይ የተጠነሰሰውን ውሳኔ በሙሉ በጸጥታው ምክር ቤት ሳይቀር ሙሉ በሙሉ ማን ከማን ተሽሎስ በልጦስ ነው ማዕቀብ የሚጥለው በሚል የነ አሜሪካ ፈረንሳይና እንግሊዝን ውሳኔ በዚያ ድምፅን በድምፅ የመሻር መብታቸው አሊያም ቬቶ ፓወር ተጠቅመው ከአንድ ሁለት ሶስት ጊዜ ፉርሽ እንዳደረጉባቸው አይዘነጋም። የዚያ ክስተት ውሳኔ ያንዘረዘራቸው በተለይም ደግሞ በእስያ ፓስፊክ ቀጠና ያሉቱ ጃፓንና አውስትራሊያ መላ ቢሆነን በሚል ስሌት በውጭ ጉዳይ ሚኒስትሮቻቸውና በመከላከያ ሚኒስትሮቻቸው ደረጃ ተገናኝተው ለመወያየት ቀጠሮ ይዘዋል። ይሄ ሁሉ ጥድፊያ ታዲያ በኮሪያ ልሳነ ምድር አይቀመሴ የሆነችዋ ሰሜን ኮሪያ ትልቁን የጦር መሳሪያ አንድም ሸክሙ ከብዷት ልታሳርፈው፣ ሁለትም ሸክሙን ያከበዱባትን አካላት ልታሳርፋቸው ትችላለች በሚል ነው። ጉዳዩ ደግሞ ከልጃት ትጫወት ይሉትን መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤንኬ ኒውስን፣ ኒኬ ኤዥያን፣ አኒ ኒውስን፣ ጋልፍ ቱዴይን፣ አሶሺየትድ ፕሬስንና ቢቢሲን ተጠቅመናል።